بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله الطيبين الطاهرين ودي شانلاتشن بيتسابوش ندمنا اللاتشو بكفلان دبلك كوتس فيديو إلاي بموليد كوتاي لاي بسوشال ميديا بكيالو በሚናገሩ ሰዎች ላይ የሚያጠነጥን ጉዳይ ነበር የተናገርኩት ወይም ያወራሁ የነበርኩት እንደምታቁት ስሙን እንኳን መጥቀስ ባልፈልግም ሱብሃንአላህ በቅብሎ በሶሻል ሚዲያ መውሊድ ያከብሩ የነበሩ ሰዎች ጃሂሎች ነበሩ የሚል ነገር ሲናገር ነበር ይሄን መስማት እጅግ በጣም የሚያሳዝን ሚያሳዝን እጅግ በጣም አስተምረው ቀርጸው ሚዝችን ሀገር ህዝብ ሙስሊም እዚህ ያደረሱ ሰዎች ጃሂሎች ናቸው ብሎ መስደብ እጅግ በጣም የሚያምነው ወላኪነኛ ሶያለውን ብሏል ኢንሻአላህ መውሊድን ያከብሩ የነበሩ ሰዎች ወይም እንዲከበር ያዘዙ የደገፉ የጻፉ ሰዎች ዑለሞቹ ወይም አሊሞቹ ናቸው ጃሂሎቹ በሚል ጉዳይ ላይ ነው የቀጠል ነው መውሊድን የደገፉ ያወጡ ያስተላለፉ የጻፉ ወይም ያወጡ የነበሩት በጥቅሉ ዑለሞች ናቸው ወይስ ጃሂሎች ለሚለው ነገር ያለምንም ጥርጥር ዑለሞቹ ነበሩ የውቀታቸውን መጠን እንኳን ወይም ደረጃ ለመለካት እንዲህ ነው ተብሎ ሊገለጽ የማይችሉት የዚህን ሀገር እስልምና እንኳን እንመለከት ስንቱን አስተምረው ቀርጸው እዚህ ያደረሱት ዑለሞቻችን ናቸው ሙሊት ሲወጡ የነበሩት ሲመክሩም የነበሩት የጻፉለትም በሱም በርካቶቻቸውን አሁን አይበቃም ባዮቹን ጨምሮ ብዙዎቹን ኮትኩተው ቀርጸው አሳደገው አፍርተውበታል መውሊድን ኢንሻአላህ እና አሁን በክፍል 2 የምንቀጥለው መውሊድን ያወጡት ወይም እንዲወጣ ያዙ ይደግፉ የነበሩት ዑለሞቹ ዑለማ ተብለው ብቻ እንደዚህ በቀላል የሚታዩ ያልነበሩት በከፍተኛ ደረጃ እስልምናውን ሲረዱና ሲያግዙ ዝህ ለኛ እንዲደርስ ሲያድርጉ የነበሩት መሆናቸው ግልጽ ነው መውሊድ እንደ መውሊድ የተወለዱበትን ቀን ማከበር ወይም ማላቅ የተጀመረው በነብያችን አለይሂ ሰላቱ ወሰለም በራሳቸው እንደነበረ ካሁን በፊት ሐዲስ ተቀሽ በቪዲዮ ለመስራት ሞክሬያለሁ አቡ ቀታዳ ተልአንሷሪ ረዲየላሁ ዐን ባስተላለፈው ሐዲስ سئل النبي صلى الله عليه وسلم عن سبب صوم يوم الاثنين سنيو سنيو لمن اندمي صومو تتايقو ذاك يوم ولدت فيه يكوني ما كبرو اما لقو يتولدكوبت كان بمهونو نو ام صومو اما لقو بمالت مناغراچون بغلص تملكتنا الله ስለዚህ የተወለዱበት ቀን ረሱል አለይሂ ሰላቱ ወሰለም ራሳቸው አክብረዋል አለቀዋል ማለት ነው ስለዚህ መከበሩ ቀኑ መላቁ በራሳቸው በረሱል አለይሂ ሰላቱ ወሰለም የተጀመረ ነው ማለት ነው ስለዚህ አስላለው ማለት ነው ቢድዓ ነው ብሎ ሙሉ ለሙሉ ለመናገር አያስደፍርም በያልኩት ለዚህ ነው መነሻ ያለው አስል ያለው በነብዩ አለይሂ ሰላቱ ወሰለም በራሳቸው የተጀመረ ነገር ቢድዓ ነው ብሎ መናገር አያስደፍርም ከይፍየው ላይ ካልሆነ በስተቀር በያለሁኝ ኢንሻአላህ አይ በጾም ብቻ ነው እንጂ በሌላ ነገር ማከበር አይቻለም ለሚሉት ሰዎች ደግሞ አይ እኔ እንደምታውኝ በዛው ሐዲስ ቀጠለው በጾም ነው የተወለድኩበትን ቀን ያከብርኩ ያለሁትና ከዚህ ውጭ በሌላ ነገር እንዳታከብሩብኝ አላሉ ካሁን በፊት በቪዲዮ ላይ ለምን መነካካት እንደሞከኩት አንዳንድ ሰዎች
رسول عليه الصلاه والسلام تولدوبتن قن ያከብራሉ በጾም ከዚህ ውጪ ወይም እንዳታከብሩብኝ ብለዋል ይያሉ እነዚህን ብዙ የማያውቁትን የኛን ሰዎች ሁሉ ሳይቀር ሲያምታቱ እኔም ጭምር ዘውት ስለነበርኩበት አውቀዋለሁ ሲያምታቱ ኑሯል ማለት ነው ረሱላ ለይ ሶላቱ ወሰላም ማከበራቸውን ማላቃቸውን ዛከ የሙኑ ወሊቱ فيه በማለት መናገራቸውን እንጂ ከዚህ ውጪ በሌላ ነገር እንዳታከብሩ ብለው አላሉም እንዳና ከብር ከዙጭ ባሉ ኢባዳዎች ጾም ኢባዳ ነው በሌሎች እንዳና ከብር የሚያደር ቁርአናዊ የሚሆን ሐዲሳዊ ንግግር ካለ አቀርቡ ብለናል ማንንም ሰው ሊያቀርብ አይችልም ከየትም ሊያመጡት አይችልም ስለዚህ በጾም መከበሩ የረሱል አለይሂ ሰላቱ ወሰለም ወላዳ ተገይቷል ማለት ነው አስሩ ከይፊያው ላይ ከመጣን ግን ከዚህ ውጭ ባለ በማብላት ምስኪኖችን ቁርአን በመቀራት በጀማዓ ሶላት አላህን ያወሱ የረሱላችን አለይሂ ሰላቱ ወሰለም ታሪክ ለኡማው ያስተማሩ ማከበር አይቻልም የሚሉት ሰዎች ማያዋጣ ነገር ነው ይሄንን ያዩና የተመለከቱ ዑለሞቻችን በሁሉም ኢባዳ በሆነው ነገር ሁሉ የነብያችንን አለይሂ ሰላቱ ወሰለም የተወለዱበትን ቀን ማክበርና ማላቅ ይቻላል ብለው ሐክመዋል እነማናቸው ከተባለ ከውጭም ከሀገር ውስጥም ወደፊት በዝርዝር አንድ ነገር ለማለት ሞክራለሁ ሞሊድን ደግፈው የጻፉ የተናገሩ ፈትዋ የሰጡ በርካቶች ቢሆኑም እኔ ለበረካው ያህል ለመነካካት ሞክራለሁ ከውጭ ስመጣ ሞሊድን ደግፈው መውሊድ ተወደደ ተመሰገነ ስራ እንደሆነ ከጻፉ ከተናገሩ ዑለሞቻችን ወይም ሁፋዞች ሐፊዝ እንደምታቁት ሐፊዝ ብሎ ማለት 100 ሺህ ሐዲሶችን እስከ ደሊላቸው ጥርግ አርጎ ባመሮ ያያዘ ማለት ነው። ይሄ በቃም ባይና ሁን እንደዚህ የሚለው ሁሉ እነሱ ያበጁትን እስኪ አንድ ሐዲስ እንኳን ስጥህ ገሌ ከገሌ ገሌ ከገሌ ብለህ እስከ ነብያችን አለይሂ ሰላቱ ወሰለም ነገርን ቢባል አንድም የማይመለስ ነው እነዚህ ሁፋዞቹ ግን 100 ሺህ ሐዲስን ከነማብራሪያው ማንከማ የሚለውን አጥርተው አንጥረው የሚያውቁ ነበሩ ሁፋዞቹ ከነዚህ መካከል አውራውን መውሊድን ደግፈው ከሚናገሩትና ከተናገሩት መካከል ለመጥቀስ ያክል حفيظ ابن الحجر الاصقلاني رحمه الله አውራው ይገኙበታል شيخ الاسلام سبحان الله እሳቸው እንደምታውቁት ለኡማው ወይም ለእስልምና ያበረከቱት አስተዋጽኦ እጅግ በጣም የገዘፈ ነው። በእጃቸው ብቻ ከ150 በላይ ኪታብን አዘጋጅተው አለፈው ጽፈው አብራርተው የሄዱ ናቸው ራሂመሁላህ። حفيظ ابن الحجر الاصقلاني በ9 ዓመታቸው 30 ጁዝ ቁርአንን መጠጥ አድርገው ያፈዙ ነበሩ። የቲም ነበሩ። በአራት ዓመት አካባቢ አባታቸው ያለ የሞተባቸው ከዛም በፊት እናታቸው ሞታ የቲም ሆነው ያደጉ ነበሩ حفيظ ابن الحجر الاصقلاني رحمه الله የመሐፈዝ ችሎታቸውንና አቅማቸውን ሸሆቻቸው ሲያነጻጽሩት ከሌሎቹ ጋር የحفيظ ابن الحجر الاصقلاني የብቻው ነው ይለያል ሱረቱል መርየምን እንኳን በአንድ ቀን ያፈዘ ነው በማለት ይመስክር ቃላቸውን ሰጥተውላቸዋል حفيظ ابن الحجر الاصقلاني رحمه الله በጃችን እንኳንኛ ዛሬ የምንቀራበትን ብልጉል መራመን ጨምረን ግዙፉንና ታላቁን ፈትሁል ባሪ የተሰኘውን የቡኻሪ ሸርህን ብንመለከት ምን ያህል حفيظ ابن الحجر الاصقلاني የገዘፈና የመጠቀው ዕውቀት እንደነበራቸው መገመት ይቻላል። ታዳ እነዚህ ናቸው መውሊድ ይበቃል ይውጣ ይደረግ ያሉት። ታዳ እነዚህ ናቸው እንደ ጃሂሎቹ እስኪቶች ወንድሞች በደንብ እስኪ እናስተንተን سبحانه فتقول بارين حفيظ ابن الحجر الاصقلاني بتنتና አድርገው አብራርተው ለኡማው ያበረከቱት ይፈቱ الباري የተባለው የቡኻሪ شرح እስካሁን ወደር ያልተገኘለት ነው ቀጥሏል فتقول بارين ለማዘጋጀት حفيظ ابن الحجر الاصقلاني 29 ዓመት እንደወሰደባቸው ከታሪኩ ማንበብና መረዳት ይቻላል
አዘጋይተው እንዳጠናቀቁና እንደጨረሱ ለደስታ መግለጫ ለመመረቂያ ፕሮግራም ወደ 500 ዲናር አዘጋይተው ህዝቡን ሰብስበው ታዳሚያኑን እንዳበሉ እንዳጠጡ እንዳስደሰቱ ይነገርላቸዋል። رحمه حفيظ ابن الحجر الأسقلاني كسبات سباسوس اسك سمند عامسا هولت عامت هجرية نرو بسبازتين عامت هجرية ودم يقربت علم تسناب طوال رحمه الله تداسا اتشو يخ حفيظ يهم كلو نقر بعامر واتشو فن نادر قو يازوت يا رسول عليه الصلاة والسلام من قرآن نميهون حديث بدم بتنك قونا ترتو يمياقوت يخ عليم سلام وليد مبقات انا بتك كل شريعة ويمرجع اندالهم سايكر ينقرون ببر ولد كذيبة تاياهون اندان دي متقصات شون حديثوش سيابرا الروحافيز عن ابن عمر عبدالله ابن عمر يزاقات جاتشون يستلالفات شون كرسول عليه الصلاة والسلام سمتو يستلالفات شون حديثوش سيابرا الرو በሚገባ ከተመለከቱት በኋላ ነብያችን አለይሂ ሰላቱ ወሰለም መዲና እንደገቡ የሁዶች የአሹራን ጾም ሲጾሙ አገኙአቸው ይለናል። ፈሱኢሉ አን ዛሊክ ለምን እንደሚጾሙ ተጠየቁ። ነብያችን አለይሂ ሰላቱ ወሰለም ጠየቁ። فقالوا هذا اليوم الذي أظهر الله فيه موسى وبني إسرائيل على فرعون ይሄማ እኮ ቀን ነው ይሄ ምን ጾመው ቀን እኮ ሙሳንና ቀውሞቹን በፊርአውን ላይ የበላይ ያረገውበት እለት ስለሆነ ነው አሏቸው። ፈነሐኑ ነሱሙ ተአዚመን ለሁ ይሄንን ለማላቅ ስንል ይሄንን የአላህን ውለታ ያረገልንን ውለታ ለማላቅ ስንል እየጾምነው ነው በማለት ለረሱል አለይሂ ሰላቱ ወሰለም መለሱላቸው ይላል عبد الله ابن عباس. فقال النبي صلى الله عليه وسلم نحن اولى بموسى منكم انيا لموسى كنان تيلك انيا تغبيوشنن بمالت فامر بالصوم نبياتنا عليه الصلاة والسلام اندي صوم عززو يلال اهونم ايدون كزيهو عبد الله ابن عباس بتلالفو بليلا ሪዋያ ደግሞ እንደዚሁ ሰይዳችን አለይሂ ሰላቱ ወሰለም መዲና እንደገቡ የሁዶች ሲጾሙ አገኙአቸው እና ተጠየቁ ይላል። ማሐዘል የውሙ አለዚ ተሱሙ የምትጾሙት ይሄ ቀን ምንድነው አሉ ረሱል አለይሂ ሰላቱ ወሰለም ለነሱ። فقالوا نسمع قالوا هذا يوم عظيم ይቆጥል ቀንው አሉ ለኛ አንጀላሁ فيه موسى موسى النجاه ወጣበት ነው وقومه ህዝቦቹንም እንደዚሁ وخرق فرعون فرعون አስጠሞ وقومه فرعونና قومን ካሰጠመ በኋላ ሙሳንና قومን ነፃ ያወጣበት ቀን ስለሆነ ነው። فصامه موسى شكرا ሙሳም ይሄንን ያላህን ምስጋና ለማድረስ ለሽኩር ይጾመው ነበር። ነሐኑ ነሱሙ እኛም እየጾምነ ነው አሏቸው ለረሱል አለይሂ ሰላቱ ወሰለም ይላል አብደላህ ኢብኑ አባስ። فقال رسول الله صلى الله عليه وسلم نحن احق واولى بموسى منكم እኛ ለሙሳ ከናንተ ይበልጥ የተገባነን ካሉ በኋላ فصامه رسول الله صلى الله عليه وسلم وامر بالصيام رسول الله صلى الله عليه وسلم كصومه በኋላ ህዝባቸውንም እንዲጾሙ አዘዙ ይላል አዲሱ። ይሄንን ሲያብራሩ حافظ ابن الحجر الاسقلاني ከዚህ ሐዲስ ሁለት ትምህርቶችን እናያለን። አንደኛ الله በአንድ የታሪክ አጋጣሚ ለዋልን ሁለታ በየአመቱ ማከበር እንደሚቻል ሁለት አከባበሩ በጾምም በሌላም ኸይር ሰራ ሊሆን እንደሚችል حافظ ابن الحجر الاسقلاني እነዚህን ካዩ በኋላ አስሉን ሳቢት ለመውሊድ መከበር ጽኑ መሰረት የሚሆን ነው ብለው አስፈረዋል። የቁርአን አንቀጹንም ወደ ታይ ጠቅሰው
ትልቁን ውለታ ለኛ ይዋለልን አላህ ሱብሃነሁ ወተዓላ ነብያችን አለይሂ ሰላቱ ወሰለም ሲሰጥ ወይም ሲላኩልን ስለሆነ ይሄ በሚገባ ነገሩን ያጸነዋል በማለት መውሊድን ማክበር ሸሪዓዊ መሰረት እንዳለው ሐፊዝ ኢብኑ አልሐጀር አልአስቀላኒ ረሂመሁላህ አስቀምጧል። ታዳ ይህ ዓሊም ይህ ሁፋዝ ያስቀመጡትን ነገር ማንም እየተነሳ ዝም ብሎ በስሜት የሚያፈርስበት ነገር ምንም ነገር አይኖርም። ከዚህም በተጨማሪ ሌሎችም ሁፋዞች እነ ሐፊዝ አልኢማሙ ሱዩጢ መውሊድን ለመጀመሪያ ጊዜ ማን ነው የጀመረው በሚለው መሊክ ሙዘፈር እንደሆነ በሚያምራሩበት ርዕሳቸው ላይ አልሁስኑል ማቅሲድ ፊ አመሊል መውሊድ በተሰኘው ርዕስ ሲያብራሩ ንጉስ ሙዘፈር መውሊድን እንደጀመረው አውስተው መውሊድን የሚያወጣ ወይም የሚያከብር ሰው ነገ ኢንሻአላሁ ተዓላ ትልቅ ዋጋ እንደሚኖረው አልኢማሙ ሱዩጢም አስቀምጧል። አልሐፊዝ ሱብሃንአላህ ሌሎችም እንደዚሁና አቡ ሻማህ እንደምታውቁት የነ ኢማሙ ነወዊ ሸህናቸው ሸይኹል መሻኢኽ ነሱም መውሊድን ደግፈው አብራርተው የሚወደድ የሚበረታታ ተግባር መሆኑን ከጻፉት ናቸው። ሌላው የሚገርመው ደግሞ ኢብን ከሲር ልዩ የሚያደርጋቸው የአህመድ ኢብኑ ተይሚያህ የኢብኑ ተይሚያህ ተማሪ መሆናቸው ነው። አህመድ ኢብኑ ተይቢያ ወይም ኢብኑ ተይሚያህ እነዚህ አይበቃም የሚሉት አካላቶች የነሱ ሸህ ነው። እሱ መውሊድ የሚወደድና የሚበረታታ ተግባር መሆኑን እሱ ራሱ ኢብን ተይሚያህ ጽፏል። ሸሃቸው እንኳ የወደደውንና የደገፈውን እነሱ ከየት እንደቀሩ ከየት እንደሚያመጡት እኛ እናውቅም። የሚከለከሉበት ምን እንደው መስፈርቱ እኛ ይገባንም። ሱብሃንአላህ ታዳ ኢብን ከሲር ስለ መውሊድ ሲናገሩ በቁርአን ተፍሲር በሐዲስ በመኑ በሁሉም የሚታወቁ የቁርአን ተፍሲራቸው እንኳ ባሆኑ ጊዜ በእነዚህ ባይበቃዩ ከሚሉት ውስጥ እንኳ ሳይቀር የሚታወቅ ነው። በሚገባ መውሊድን ደግፈው የሚወደድና የሚበረታታ ተግባር መሆኑን አስፈረዋል ማለት ነው። እነዚህ ሁሉ ሁፋዞች አንዱ እንኳ ሐፊዝ ኢብኑ አልሐጀር አልአስቀላኒ ማንሳት በቂ ነው። እነዚህ ሁሉ ያበቁትን ዝም ብሎ ማንም ሰው ብድግ እያለ አይበቃም ሐራም ነው ምናምን ነው እያለ ሲዋራ መውሊድን የጀመሩት እኮ ጃሂሎች ናቸው ብሎ ሲል መስማት ከዚህ በላይ ምን ያህል በዑለሞቻችን ላይ ክህደት አስተምረው ስንቱን ፈኑን ገልጠው እስልምናውን እዚህ አድርሰው እስልምናውን እንደምታውቁት ልክ እንደ ዱላ ቀብብል በሉት አንዱ ላንዱ ይላል ሰለፉ ለኸለፉ ኸለፉ ለዛ ያለ እንደ ዱላ ቀብብል ነው እዚህኛ ጋር የደረሰው ዝም ብሎ በራሱ አይደለም በዑለሞቻችን ነው እዚህ የደረሰው። ስለዚህ እንዴት አንተ ዙረን እንዴት እኛ ዙረን ያቀሩንን ያስተማሩንን እስልምናውን ሐዲስ ቁርአኑን ፈስረው አብራርተው እዚህ ያደረሱትን እንዴት እንክዳለን? ሱብሃንአላህ አላህ ሂዳያውን ይስጣቸው እህት ወንድሞቼ። ስለዚህ ለመውሊድ ማብቃት በማያጠራጥር ሁኔታ ዑለሞቻችን ያውም ሁፋዞቹ የደገፉትና ያሰበቱት ጉዳይ ስለሆነ ለነቢ መውሊድ መመርቀንና መዘጋጀት ብቻ ይኖርብናል ማለት ነው። በቀጣይ ኢንሻአላህ በክፍል 3 ያበሻ ዑለሞች እንዴት መውሊድን አገር ውስጥ በርካታ ትውልድን ለመፍጠርና ለመፈልፈል እንዴት እንደተጠቀሙበት እንመለከት ይሆናል። ላሁን በዚሁ ላብቃ። ወሰላሙ አለይኩም።